ያየሁት ነገር ኢሞሽኔ ሚክስድ ኢሞሽን ነው። አንዳንድ ኢሜጆች ጋር ስትሄድ የደስታ ስሜት የሚሰማሃል፣ አንዳንዱ ደግሞ እንደዚያውም በጣም ኢሞሽናል የሚያደርጉ ፎቶዎችን አይቻሉ። አሁን ለምሳሌ እዛ ጋር ያየሁት ለምሳሌ የመስጊድ የቤተ ክርስቲያኑ የተደፈሩት ሰዎች ምናምን ኢሜጅን ስታይ በጣም ስሜቱ የሚያደርግ የሚያሳዝን ኢሜጅ ነው። አንዳንድ ቦታ ደግሞ እዚህ ጋር ቪክቶሪዎችን የማሸነፍ ስሜት የሚታዩባቸው ፎቶዎችንም ስታይ እንደዚ ደስ ይልሃል እና በጣም ትልቅ የሆነ አስተማሪ ፎቶ ነው። የኢትዮጵያ ፕሬስ ድርጅትን በዚህ አጋጣሚ ላመሰግን እፈልጋለሁ። ይሄ እንደዚህ መቀመጡ ያለው ፋይዳ ማለት አሁን እኔ ውጊያውን እንዲሁ በአካል እንደነበርክበት እዛ ላይ እንዳለህበት ሆነ እንድታይ ያደርግሃል። በቅርበት እንድትከታተለው የነበረውን ሁኔታ እያንዳንዱን ነገር እንደዛ እንድታደርግ ያደርግሃል። ማለት ጥቅሙ ይሄ ነው። ምክንያቱም በሚዲያ ከምንሰማው በላይ ደግሞ ይሄ በፎቶ የታገዘ በሁሉም ነገር ያለው ታሪኩንም ስታብራራልን በቃ እዛ ጦርነቱ የነበረበትን እያንዳንዱን ነገር እንድናይና እንድንረዳ ያደርገናል ማለት ነው። ፕሬስ ድርጅት ሁልጊዜ ስለ ሀገራችን ወቅታዊ ሁኔታዎች በቅርበት እንድንከታተል ያስችለናል። ያለው ሁኔታዎችን አብዛኞቹን ፎቶዎች በተለያዩ አጋጣሚዎች ያየኋቸው ናቸው እና አንድ መታየቱ ብቻ ሳይሆን በሰነድ በታሪካዊ ሰነድነት ደግሞ ተቀናብሮ መቀመጡ የበለጠ ያይ እንትን ምናልባት ሚስ ያደረግናቸው ቢኖር ሳናያቸው የተረፈ ቢኖር ተካተው መታየታቸው ትልቅ ነገር ነው። አንድ ይሄ ነው። ሁለተኛ እነዚህ ነገሮች ማለት በሀገራችን ላይ ትልቅ ጉዳት ያደረሱ ነገሮችን ለማስታወሻ ማለት እንዳይደገም ማድረጊያው መንገድ አንዱ ያጋጠሙ ነገሮችን እንዲሰንደን ማስቀመጣችን ነው። የታሪክ ጉድለታችን ቁስለት ወይም ጉዳት የደረሰበት እዚህ ጋር ነው የሚለው ነገር ማስታወሻ ሆኖ መቀመጥ አለበት። ከዛ አኳያ ያለው ያለት ባየሁት ነገር ሁሉ እጅግ የሚያሳዝን ነው። እጅግ የሚያሳዝን የሚያስለቅስ ነው ያ የተሰራው ግፍና በደል። በዛ ላይ ደግሞ ወገኖቻችን እችን አገር ለማትረፍ ለማደን ያደረጉትን ጀብዱ ሳይ ደግሞ ትንሽ ስሜቴ ትንሽ ከፍሏል። ይሄማ ተሰንዶ ለሚቀጥለው ትውልድ መተላለፉ ለወደፊት ላለው ትውልድ ትምህርት ሰጠዋል፣ እንዲጠነቀቅም እንዲዘጋጅም ያደርገዋል ብዬ አስባለሁ። ሰላሳ ደቂቃ ውስጥ ባልሞላ ጊዜ ውስጥ አስከፊ ቡድን ሀገር ላይ ምን ያህል ጉዳት እንዳደረሰ የገለጸበትና ያሳየበት አውደ ርዕይ ነው። በጣም የሚያሳዝን ነው። በእኛ ትውልድ ይቀጥላል፣ ግን ለእሱ ለትውልዱ ራሱ ምን አስተምሮ እንዳለፈ በዚህ ዘመን ሁሉ ምን ሰርቶ በውስጥ አዋቂነት ምን ሰርቶ እንዳለፈ ያሳየ የፎቶ አውደ ርዕይ ነው። አንዳንድ ነገሮች ዋንስ ሚስ ካደረግናቸው ማናገኛቸው ናቸው። እነዛን ህይወትን ለአደጋ አጋልጦ ማስቀረት ትልቅ ነገር ነው እና የፕሬስ ድርጅቱን የህይወት መስዋዕትነት ሊያስከፍሉ በሚችሉ ምናልባት አስከፍለውም ሊሆን በሚችሉ ሁኔታ እነዚህን ማስቀረቱ ትልቅ ነገር ነው እና የጋዜጠኞች ትግል እውቀትን ከማምጣት ባለፈ ህይወትን እንኳን ለአደጋ አጋልጦ ታሪካዊ ነገሮችን ማስቀረት ላይ መሰራቱን እንደ ምስክር ሆኖ የሚታይ ነው ብዬ አስባለሁ። እዚህ ከተማ ውስጥ ያለ ሰው ላይ ረዳ ይችላል በደንብ እና ይህንን በቅርበት ሄዶ እዛ ድረስ ተከታትሎ ይህንን ሁሉ መረጃ ለትውልድ ማቅረቡ በጣም አሪፍ ነው። ማለት በጣም እናመሰግናለን። ትኩረቴን የሳበው ነገር የጀግኖች ሴቶቻችን ናቸው። እነሱ በጣም ማለት አኩርተውኛል። ያሳዘነኝ ደግሞ እዛ ጋር ያሉት አዛውንት ሴቶች ናቸው። እሳቸው አስገድዶ መደፈር የደረሰባቸው እሷ በጣም አሳዝናኛለች። የፎቶግራፈሮች ሚና በእርግጥ በእኛ ሀገር ላይ ብዙም አልታወቀም፣ ብዙም እንደዚህ ኢንፍሉዌንሻል አይደለም። ነገር ግን ይሄኛውን ቦታ ብዙ ሰው ጎብኝቶ እንደኔ ቢያየው አይ ቲንክ በጣም ትልቅ ቫሊዩ እንዳለው ማወቅ ይችላል። ከመጀመሪያው ጀምሮ እስከ መጨረሻው ሲኩዌንስ የያዘና እያንዳንዱን ነገር የጠበቀ ኢንፎርሜሽን ነው እና ይሄ የፎቶግራፈር ሙያ ከወሬ በዘለለ በአክሽን እንደዚህ በተግባር ሪዛልት ይዞ ሲመጣ በጣም ትልቅ ቦታ አለው ብዬ አስባለሁ። እና ላመሰግን እፈልጋለሁ። ለዚህ በዚህ ፕሮግራም ላይ ለተሳተፉ እያንዳንዱ ኢንዲቪዥዋሎች ትልቅ የሆነ ምስጋና ላቀርብ እፈልጋለሁ።
ኢትዮጵያ ፕሬስ ድርጅት ያዘጋጀው ስለ ኢትዮጵያ የሚል የፎቶግራፍ አውደ ርዕይ ላለፉት 17 ቀናት ክፍት ሆኖ በየቀኑ ከ1000 በላይ ጎብኚዎች ሲጎበኙት ነበረ። በኤግዚቢሽኑ ዳያስፖራዎች፣ ተማሪዎች፣ በእድሜ አንጋፋ የሆኑ ትልቅ ሰዎች፣ አርቲስቶች፣ በርካታ ወጣቶች ሲጎበኙት ነበረና በሰጡትም ማስተያየት የሀገር መከላከያ የጸጥታ ጥምር ኃይሉ የከፈለውን ውድ የህይወት መስዋዕትነት እና ድሉን በደንብ እንደተገነዘቡ አሳይቷል። ስለ ኢትዮጵያ የፎቶ አውደ ርዕይ በመላ ኢትዮጵያ የሚታይ ነው የሚሆነው። አሁን በቅርቡ በድሬዳዋ፣ በሐረሪ እና በጅጅጋ በሶማሌ ብሔራዊ ክልል መንግስት ለማሳየት የኢትዮጵያ ፕሬስ ድርጅት ሙሉ ዝግጅቱን አጠናቋል። ከዚህ በኋላ በቀጣይም በመላ ኢትዮጵያን እየታየ የሚቀጥል ይሆናል።